ሰላም ሰላም ውድ ተመልካቾቼ ዛሬ ተመልሼ መጥቻለሁኝ ሰሞኑን በተከታታይ የለቀኩኝ ነው እናንተም ደስተኛ እንደሆናችሁ እየገለጻችሁልኝ ነው እጅግ አመሰግናለሁኝ ለእናንተ ከዚህም በላይ ይገባችኋል በተለይ እጅም ጊዜ ስትከታተሉኝ ለመጣችሁ ሰዎች ዛሬ ደግሞ በቤታችሁ ቁጭ ብላችሁ በቀላሉ 150 ዶሮ ብቻ በማስገባት ገንዘብ የምትሰሩበትን መንገድ አዘጋጅቼላችኋለሁ ቢዝነስ ፕላኑን እናያለን ማለት ነው በቀላሉ በትንሽ ገንዘብ አውጥታችሁ በየወሩ ግን 11000 ምናምን ብር መታገኙበት መንገድ አዘጋጅቼላችኋለሁ እሱን አብረን እናያለን በተለይ አቅም ለሌላችሁ ሰዎች ከቤት የቤት መቤት የሆናችሁ ሰዎች እንዲሁም ከስራችሁ ጎን ለጎን ለሰሩ የሚገባ ስራ በቀላሉ ገንዘብ የምናገኝበት ስራ ነው ስለዚህ ብዙ ወጪ የማይጠይቀን ግን ደግሞ ገቢ የምናገኝበት አሁን ላይ ባለው አንድ መንግስት ሰራተኛ በላይ ቁጭ ብለን ብቻ ማግኘት መቻል እንችላለን ማለት ነው ስለዚህ ከዛ አንፃር እና ያለን ያው ቁጭ ብለን ስንል ደግሞ ማለት ሌላ ቦታ ምንም አይነት ቢዝነስ አንሰራ እዛው ብቻ በግቢያችን የተወሰነ ሼድ ሰርተን በዛ ሼድ ውስጥ ገንዘብ የምንሰራበት መንገድ እና ያለን ማለት ነው አዲስ ለሆናችሁ ሰዎች ይህ የዶሮ እርባታ ለጀማሪዎች ሰኞ ቻናላችን ነው ቤተሰብ ለመሆን ከፈለጋችሁ ሰብስክራይብ ምትለውን በመጫን እና የደውል ምልክቱን በመጫን ቤተሰብ መሆን እንችላለን ዶሮ ማርባት ከፈለጉ እኛ ጋር መጥተው ምንም የሚያጡት ነገር የለም ስለዚህ እኛን ሰብስክራይብ ያደረጋችሁ መረጃዎችን በነፃ ራሳችሁን በመረጃ መገንባት ትችላላችሁ ማለት ነው ወደ ቢዝነሱ ሳትገቡ በፊት እውቀቱ ያስፈልጋኛል ካላችሁ ይሄ ቻናል በእርግጠኝነት ያስፈልጋችኋል ማለት ነው ስለዚህ ቤተሰብ የሆኑን ምስክር ናቸው ስለዚህ ምን ያክል እንደጠቀማቸው ብዙ ሰዎች ይናገራሉ እኛም ደግሞ አሁንም እንቀጥልበታለን የተሻለ ለዶሮ አርቢዎች የሚሆን ያረባቹ ላላችሁም መጀመር ለፈለጋችሁም የተሻለ መረጃ ወደናንተ ይዘን እንቀርባለን ያንንም እያደረግን ነው ምንገኘው በተጨማሪ ደግሞ ያው የሰማችሁ ሰምታችኋል ያልሰማችሁ ደግሞ ስልጠና አለን ስልጠናችን የሚያተኩረው በዶሮ እርባታ ላይ ነው ዶሮ እርባታ በተለይ ጫጭቶችን ለማርባት የእንቁላል ጣዮችን ለመስራት ቄቦችን የስጋ ዶሮዎችን መኖ ዝግጅትን ለመማር በቲዮሪም በፕራክቲካልም አዘጋጅተናል ስለዚህ ቲዮሪውን ወስዳችሁ ቀጥታ ወደ ፕራክቲካል ትገባላችሁ ማለት ነው ስለዚህ የምትማሩት ነገር በአይናችሁ ያያችሁ ተሰራላችሁ ያ ለየት ያደርገናል ስለዚህ ፓኬጅ አለን ሙሉ ዶሮ እርባታ መሰልጠን ከፈለጋችሁ 4500 ብር ነው ለየብቻ መሰልጠን ከፈለጋችሁ ደግሞ ለምሳሌ በእንቁላል ጣይ ብቻ ላይ መሰልጠን ከፈለጋችሁ 2700 ብር ነው እናስከፍለው ሙሉ የክትትል ድጋፍ አለን እርባታውን ከጀመራችሁ በኋላም ይሁን ለማቋቋም በመታደርጉት ሂደትም ይሁን የኛ ድጋፍ አይለያችሁ ማለት ነው የጤና ክትትልና የማኔጅመንታችሁ ክትትልን አድርግላችኋለን ስለዚህ ይሄ በጣም ጥሩ አድቫንቴጅ ነው ብዬ ነው ማስበው ከምንሰጠው ሰርቪስ ውስጥ ነው የሚጠቃለለው ማለት ነው ስለዚህ የቄብ ዶሮ ግዢ ሁለተኞቹ ባቾች እየደረሱን ያሉት ስለዚህ እነዛን ሁለተኛ ባቾች አሁን ወደ 45ኛ ቀናቸው አካባቢ ነው ስለዚህ በደረሱ ሰዓት አሁን ጥቂት የቀሩን የ67 ቀን ዶሮዎች አሉን 3300 የሚገመቱ ዶሮዎች አሉን አሁን እነዛ 3300 ዶሮዎች የምትፈልጉ ሆነ በዚህ ቁጥር መደወል ትችላላችሁ ማለት ነው በ0954621324 ቄብ ዶሮ ስልጠና የምትፈልጉ ሰዎች ኢንፎርሜሽን የምትፈልጉ ሰዎች መደወል ትችላላችሁ ማለት ነው ስለዚህ እናንተን ለማገዝ ዝግጁ ነን ወደ ስራው እንግባ ነው ኢንፎርሜሽኑ ካላችሁ ይሄው ስልጠና እየሰጠን ያለ ነው ወደ ቢዝነሱ መግባት የምትፈልጉ ሰዎች ምንም ነገር አያግዳችሁ ማለት ነው ስለ ቢዝነሱ ማወቅ አለባችሁ ያንን የምታውቁት ደግሞ ሰለጥኑ ነው እንዲሁም ደግሞ ካወቃችሁ እኛ አቅርቦቱን ግብአት የሚባሉት ነገሮች ከኛ ጋር መታችሁ መውሰድ ትችላላችሁ ማለት ነው ስለዚህ ቄብ ዶሮዎችን እጅግ በጣም ጤነኛ የሆኑ ከወቅቱ በሽታ ነፃ የሆኑ ሙሉ ክትባት የወሰዱ በጥሩ አቋም ላይ የሚገኙ ናቸው ስለዚህ መታችሁ እኛ በመናስተምረው ልክ እየሰራናቸው ማለት ነው እነዛናቸው መታችሁ መውሰድ ትችላላችሁ የምንሸጠው ከ200 ዶሮ በላይ ነው ይሄንን ማወቅ አለባችሁ ስለዚህ በዛ መልኩ መስራት 2-3 ሆናችሁ አንድ ላይ መውሰድ ትችላላችሁ ባላችሁ በድረስ እናቀርብላችኋለን ግብአቶችን የዶሮ ግብአት የሚባሉትንም በዛው እናቀርባለን እነዚህ ኬሚካሎች ሊሆን ይችላሉ ማጽጃ መሳሪያዎች ሊሆን ይችላሉ ቫይታሚኖች መድኃኒቶች መጠጫ መመገቢያዎች መኖን ጨምሮ እናመጣላችኋለን እርባታችሁ ድረስ ማለት ነው ስለዚህ ይሄንን ይመስላል ወደ ዛሬው ቪዲዮ ከመግባቴ በፊት ግን አንድ ላስታውሳችሁ የምፈልገው ነገር አለ አዲስ ከሆናችሁ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ስለዚህ ቲክቶክ ላይም አለን ፌስቡክ ላይም አለን ቴሌግራም ላይም በተጨማሪም ደግሞ እዚህ ያያችሁ ባላችሁበት ዩቲዩብ ላይ አለን ሰብስክራይብ ብቻ የምትለዋን ተጨኑ ያረጋችሁ ሰዎች ግን እጅግ በጣም አመሰግናችኋለሁ ያው መረጃ ስለተመቻችሁ እጅግ አመሰግናለሁ
ወሬ ሳላበዛውን ቀጥታ ብዙ ሰዎች ወሬ ታበዛለ ምንድነው አንተ ወሬ አታብዛ ያሉ ነው። ስለዚህ ቀጥታ ወደ ጉዳዩ ገባለሁኝ። ዛሬ እንደተለመደው ከቢዝነስ ፕላን አይደለም መመጀመሪያው አንዳንድ ማብራሪያዎችን ሰጣችኋለሁኝ። ምንድነው ይህ ዝራ እጅ በጣም ጥንቃቄ እንደሚፈልግ ሁላችሁም ተረርታችኋል። ከዚህ በፊት የሰማችሁም አላችሁ፣ ግን ላልሰማችሁ ጥንቃቄን የሚፈልግ ስራ ነው። በዘፈቀደ የሚሰራ አይነት ስራ አይደለም። ሌላው ሙሉ ጊዜያችሁን ላይጠይቅ ይችላል ይሄ ስራ ማለት ነው። በተለይ አሁን እዚህ ቁጥሩ አነስ ባለ ነው የሰራሁላችሁ፣ 150 ዶሮዎች ናቸው። እነዚህ 150 ዶሮዎች ቀኑን ሙሉ እዛው ስር እየዋላችሁ ምንም ሌላ ስራ ሳትሰሩ የምትውሉበት ምክንያት የለም ማለት ነው። ስለዚህ ያንን ማድረግ ትችላላችሁ፣ ግን ጎን ለጎንም ስራ መስራት ትችላላችሁ። ይህንን ብቻ መጠበቅ ተገቢ ስላልሆነ ማለት ነው፣ ትርፉ አጥጋቢ የሚባል ስላልሆነ። ስለዚህ ከዚህ አንጻር ማየት አለባችሁ። ሌላው ምንድን ነው በቤታችሁ ሆናችሁ ጎን ለጎን የምትሰሩት ስራ ነው። ጎን ለጎን እንደነገርኳችሁ ከዚህ በፊት ሌላ ቢዝነስ ካላችሁ እሱን ቢዝነስ እየሰራችሁ ቤታችሁ አጠገብ ደግሞ ይህን ቢዝነስ መስራት ትችላላችሁ ማለት ነው፣ ትንሽ ዶሮዎች ስለሆኑ። በተጨማሪ በሁለቱም ፆታ ሊሰራ የሚችል ስራ ነው። የወንድ ስራ ነው ወይ የሴት ስራ ነው የሚባል ነገር የለም። ሁለቱም አይነት ፆታ ልንሰራባቸው የሚገቡ ናቸው። ሌላው የምንጠቀምባቸው ዝርያዎች፣ ይሄ ቢዝነስ ፕላን መሰረት ያደረገው በቦቫንስ ዝርያዎች ላይ ነው። ቦቫንስ ብራውን የሚባሉ ዝርያዎች ላይ ነው መሰረት ያደረገው። ስለዚህ በእነዚህ ላይ ነው እናንተም መግዛት ያለባቸው፣ ይህን ገንዘብ ለማግኘት ወይም ደግሞ ይህን ጥቅም ለማግኘት፣ በተጨማሪ ይህን ወጪ ለማውጣትም ይህንን ዝርያ መጠቀም መቻል አለባችሁ ማለት ነው። በስፋት የምናገኛቸው በተመሳሳይ እነሱን ስለሆነ ሌሎቹ ላይ እጥረት ስለሚያጋጥም ወይም ደግሞ ዝርያቸው ጥሩ ስላልሆነ ማለት ነው። ለእንቁላል ጣይ የሚመረጠው እነዚህ ናቸው። ሌላው የምናያቸው ምንድን ናቸው? ጥንቃቄ ማድረግ ያለባችሁ ሰዎች፣ ተበድራችሁ ወደ ስራው የምትገቡ ሰዎች፣ አብዛኛውን ስልጠና የሚወስዱ ሰዎች እኔ ጋር ተበድረው ወደ ቢዝነሱ የሚገቡ ናቸው። ለምን? እጅግ በጣም ጥንቃቄ ስለሚያስፈልገው፣ ሊያከስረን ስለሚችል፣ እውቀቱ ሊኖራቸው ስለሚገባ ነው። ያላችሁን ገንዘብ አሟጣችሁ ወይም ደግሞ በጣም ተጨናንቃችሁ ያመጣችሁትን ገንዘብ እዚህ ላይ ለማዋል፣ በተለይ አረብ ሀገር ያላችሁ ሰዎች፣ ሴቶች እየመጣችሁ ዝም ብላችሁ ዶሮ አትግዙ። መጀመሪያ እውቀቱ ይኖራችሁ። እውቀቱ ሲኖራችሁ በተፈለገው ያሰባችሁትን ያህል ወይም ደግሞ በሰማችሁት ልክ ታገኛላችሁ። እውቀቱ ከሌላችሁ ግን ከሰማችሁት በታች ታገኛላችሁ ማለት ነው። ስለዚህ ስለ እርባታ የምታስቡን ነገር አመለካከታችሁ ይቀየራል። ስለዚህ በዚያ መልኩ ባታደርጉ ጥሩ ነው። መረጋጋትን ይጠይቃል። ተረጋጉና መጀመሪያ ኢንፎርሜሽን ሰብስቡ። መሰልጠን ብቻ ዋጋ የለውም። ስላለው ሁኔታ ያዋጣል አያዋጣም የማርኬቱን ነገር ማጥናት መቻል አለባችሁ። ስለዚህ እነዚህን ብታሟለው ጥሩ ነው፣ እኔ ካለፍኩባቸው ነገሮች ማለት ነው። ሌላው ምንድን ነው 150 ዶሮዎችን ቢዝነስ ፕላኑ፣ ወደዛ እንግባ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ስልጠና አለን በ0954621324። ቄብ ዶሮዎችንም አሉም፣ በፈለጋችሁት የእድሜ መጠን መታችሁ መግዛት ትችላላችሁ። ሌላው 150 ዶሮዎች በ180 ብር ወደ 27000 ብር ይመጣል። የሁለት ወር ዶሮዎች ናቸው። በነገራችን ላይ እነዚህ ዶሮዎች የሁለት ወር ዶሮዎች ናቸው። ምናልባትም 8 ሳምንት እስከ 9 ሳምንት ባለው ሊሆኑ ይችላሉ። እኛ የምንሸጣቸው አሁን ከ8 ሳምንት እስከ 9 ሳምንት ባለው ነው። ለምን? አሁን ኦልሞስት ወደ 68ኛ ቀናቸው 9ኛ ሳምንታቸው 9 ሳምንት ከአንድ ቀን ማለት ነው። ስለዚህ ይህንን ማወቅ ይኖርባችኋል። ስለዚህ ከ8 ሳምንታቸው እስከ 20 ሳምንታቸው ድረስ ባለው ነው የእንቁላል የማምረት ሂደታቸው የሚጀምረው ማለት ነው። 20 ሳምንታቸው በኋላ እንቁላል ወደ ማምረቱ ይገባሉ ማለት ነው። ሌላው በመጀመሪያ ደረጃ የምንጠቀምባቸው ለምሳሌ የመኖ አጠቃቀም ላይ ብዙ ሰዎች ጥያቄ ያነሳሉ። አጠቃቀማቸው እንዴት ነው ግራ ያጋባል የምትሉ ሰዎች መጀመሪያ 8 ሳምንታቸው ላይ 47 ግራም የሚጠቀሙ ከሆነ ምርት ላይ ሲደርሱ ግን 120 ግራም ነው የሚጠቀሙት። ይህ ማለት ካላቸው አቋም ጋር ወይም ደግሞ ካላቸው የእድሜ ትልቅነት ጋር እየጨመሩ በሄዱ ቁጥር የምግብ አመጋገባቸውን በዛው ልክ እየጨመረ ስለሚሄድ ከ47 ግራም እስከ 120 ግራም ደርሷል ማለት ነው። ይሄ ማለት ከእጥፍም በላይ ነው ማለት ነው። ስለዚህ ከ8 ሳምንታቸው እስከ 20 ሳምንታቸው በእንደዚህ አይነት ሬንጅ ውስጥ ይገኛሉ፣ የመኖ አጠቃቀማቸውን በተመለከተ ማለት ነው። ይህ ማለት ሁሌ 47 ይጠቀማሉ ማለት ሳይሆን እኔ እያወራሁ ያለሁት ቅድምም እንደተናገርኩት የቦቫንስ ዝርያዎችን ነው። ሪፈር ማድረግ ትችላላችሁ፣ መጠየቅ ትችላላችሁ፣ ማንበብ ትችላላችሁ። ስለዚህ 47 ግራም ይጠቀማሉ፣ 120 ግራም ድረስ ይጠቀማሉ። እነዚህ ዶሮዎች ምርት ሊጀምሩ ሲሉ ወይም ደግሞ ምርት ምልክት ስታዩ ወደ 120 ግራም ትጨምሩላቸዋላችሁ። የእንቁላል የማምረት ሂደታቸውን እንዳያስተጓጉል ወይም ደግሞ በበቂ መጠን የመኖ ፍጆታ ወይም ደግሞ ለእንቁላል የማምረት ሂደታቸው ግብአት የሚሆኑ ነገሮችን ማግኘት መቻል አለባቸው። ማግኘት ብቻ ሳይሆን በበቂ መጠን ማግኘት መቻል አለባቸው። ስለዚህ ከዚህ አንጻር ማየት ይኖርብናል ማለት ነው። በየሳምንቱ ይሄ ግራም ይለዋወጣል። ለምሳሌ 47 ግራም ማለት በ8 ሳምንታቸው ነው። 9ኛ ሳምንታቸው ላይ 53 ግራም ሊሆን ይችላል። በ10ኛ ሳምንታቸው 60 ግራም ሊሆን ይችላል።
ስለዚህ በተወሰነ መልኩ 5 ግራም እስከ 7 ግራም ባለው እየጨመረ ስለሚሄድ ይሄንን ጥንቃቄ ማድረግ መቻል አለባችሁ። ሌላው ማንንም በተመለከተ በቀን 3 ጊዜ መመገብ መቻል አለባችሁ። እነዚህ ዶሮዎች እንደ ለምሳሌ ጧት 12 ሰዓት ላይ ሊመገቡ ይችላሉ፣ 6 ሰዓት ላይ ሊመገቡ ይችላሉ፣ በተጨማሪ ደግሞ እስከ 12 ሰዓት ሊመገቡ ይችላሉ። በቀን 3 ጊዜ ይመገባሉ እነዚህ ዶሮዎች። ውሃ ከስራቸው መጥፋት የለበትም። ይሄ መጥፋት የለበትም የሚባለው ሳይንስ ግን መጠኑ ልታውቁ ይገባል። ዶሮ ምን ያክል መጠጣት አለበት የሚለውን ስታውቁ ነው ይሄ ከስራቸው መጥፋት የለበትም የሚባለው ነገር ተግባራዊ የሚሆነው ማለት ነው። ስለዚህ ከስራቸው መጥፋት የለበትም ማለት ዶሮዎቹ ለምሳሌ መኖ ውስጥ የጨው መጠን ከበዛ የመጠጣት ፍላጎታቸው በጥፍ ይጨምራል። እስከ 3 ጥፍ ድረስ ሊጨምር ይችላል። ይሄንን 3 ጥፍ ጠጡልኝ ብላችሁ መሰጡ ከሆነ ዶሮዎች ለበሽታ ሊጋለጡ ይችላሉ። ከዚህ አንፃር ጥንቃቄ ማድረግ ይኖርባችኋል። ስለዚህ አንድ ዶሮ ቀደም እንደተነጋገርነው ከ8 ሳምንታቸው እስከ 20 ሳምንታቸው ወይም ደግሞ ምርት እስከሚጀምሩበት ሰዓት ድረስ ባለው 61.02 ኬጂ ይጠቀማሉ። ይሄ ማለት ለአንድ ዶሮ ነው የተቀመጠው። ለ150 ስናባዛው ግን እስከ 9.1 ኩንታል ድረስ ሊመገቡ ይችላሉ እነዚህ ዶሮዎች፣ 150 ማለት ነው፣ ለምርት እስኪደርሱ ድረስ። ስለዚህ 9.1 ኩንታሉን በ2100 ብር ብናባዛው 19100 ብር ድረስ ይመጣል። ይሄ ማለት የመኖ ወጫችን ነው። በተመሳሳይ መዘንጋት የሌለበት ነገር ምንድነው? ቅድም ለዶሮ ግዢ ብያስቀመጥኩት 27000 ብርን ትደምራላችሁ ማለት ነው። 27000 ብር አለ፣ በተጨማሪ 19100 ብር አለ። ስለዚህ መመገቢያ መጠጫ የምንላቸው ነገሮች አሉ። እነዚህ መመገቢያዎች አንዱ ለ50 ቢያገለግል 33 ያስፈልገናል ማለት ነው። 33 መመገቢያም መጠጫም ያስፈልገናል። አንዱ 280 ብር ነው፣ ሲባዛ በ3 እናባዛቸዋለን 840 ብር ድረስ ይመጣል። በተጨማሪ መጠጫም በተመሳሳይ እንደዛው፣ መመገቢያም መጠጫም ተመሳሳይ ናቸው። ስለዚህ ከዚህ አንፃር ማየት ይገባናል። ሌላው አንድ ላይ ስንደምራቸው እስከ 1680 ብር ድረስ ይመጣል፣ የመመገቢያና መጠጫ ብቻ። በተጨማሪ አንድ ላይ እንደምራቸዋለን። እነዚህ ወጫቸውን በተመለከተ ምን ያክል ወጪ እናወጣለን? የቤት ኪራይ የለም፣ የሰራተኛ የለም። እዚህ ጋር ሊቀመጥ የሚገባው አንዳንድ ቫይታሚን መገዟቸው ቫይታሚንን ብቻ ነው ልታካትቱ የሚገባው። ይህንን ልብ ማለት አለባችሁ። የቤት ኪራይ ተከራይቼ 150 ዶሮ አስገባለሁ ማለት አይታሰብም፣ ሰራተኛ መቅጠር አይታሰብም ማለት ነው፣ ወጪያችንን ገቢያችንን ስለሚቀንሰው። ሌላው 1680 ብር አስቀምጠናል። ሌላው 19000 ብር አስቀምጠናል። በተጨማሪ 19100 ብር አስቀምጠናል። በተጨማሪ ደግሞ 27000 ብር አስቀምጠናል። አጠቃላይ 47680 ብር ድረስ ሊያስወጣን ይችላል። 150 ብር ለ150 ዶሮ ምርት እስኪደርሱ ድረስ ባለው ማለት ነው። ገቢን በተመለከተ ይሄንን ገቢን በተመለከተ በአማካኝ አንድ ዶሮ አርቢ ከ150 ዶሮ እስከ 130 እስከ 140 ዶሮ እንቁላል ሊይዝ ይችላል። በጣም አነስተኛ ስለሆኑ በምቾት ነው የሚያድጉት። ስለዚህ ከዚህ አንጻር ቁጥሩ ከፍ ሊል ይችላል ማለት ነው። ከ130 እስከ 140 እንቁላል ድረስ ሊያገኝ ይችላል። በተጨማሪ ደግሞ ለ140 140 እንቁላል ቢኖረን በ30 ብናባዛው 4200 እንቁላል ወራዊ ይኖረናል። ስለዚህ በወር ውስጥ 4200 እንቁላል ቢኖረን ከሆነ እነዚህ 4200 በ5.5 ወይም ደግሞ በ5 ብር ከ50 ብናባዛው እናንተ አሁን 150 ዶሮ ስላላችሁ 140 እንቁላል በቀን ማለት ትንሽ ነው። ስለዚህ ቅርብ ያሉ ውድ ውድ የሚባሉ ቦታዎች መሸጥ ላይ መቻል አለባችሁ፣ ገቢያችሁን ከፍ ለማድረግ ማለት ነው። ስለዚህ 4200 ብር 4200 እንቁላል ቢኖራችሁ እስከ 23100 ብር ሽያጭ ታከናውናላችሁ። ይሄ ማለት የተጣራ አይደለም፣ ገና እናጣራዋለን። ስናጣራው ምንድነው የምናደርገው? 120 ግራም አንድ ዶሮ ትጠቀማለች። መኖ ወጪን በተመለከተ 120 ግራም ምርት መጣል ከጀመሩ በኋላ 120 ግራም ይጠቀማሉ። እስከ በ30 ቀን እስከ 18 በአንድ ቀን ውስጥ 18 ኪሎ ድረስ ይጠቀማሉ እነዚህ ዶሮች ምርት ከጀመሩ በኋላ በቀን 18 ኪሎ ስንሰጣቸው። ታዲያ በቀን 3 ይመገባሉ ካልን ይህችን 18 ኪሎ በቀን የሚመገቧትን ለ3 አካፍለን ቁርስ፣ ምሳ፣ እራት ላይ እናረጋቸዋለን ማለት ነው እናረግላቸዋለን። እነዚህ እቺ 18ቷ ግን በአንድ ወር ብናባዛት 5.4 ኩንታል ድረስ ይመጣል። ይህ 5.4 ኩንታል በ2100 ብር ብናባዛው 11340 ብር ድረስ ይመጣል ማለት ነው። 11340 ብር ድረስ የመኖ እናወጣለን። የተለያዩ ወጪዎች መኖዎችን፣ ቫይታሚኖችን በጥቂቱ 150 ዶሮ ስለሆነ ያንን ምናልባት በአንድ ወር ውስጥ አንድ ቫይታሚን የምንጠቀም ከሆነ እስከ 300 ብር ወይ 200 ብር ልናወጣ እንችላለን እነዚህ ዶሮዎች ማለት ነው። ሌላው 23100 ብር ሽያጭ ካለን 11340 ብር ደግሞ ወጪ ካለብን የተጣራ 11760 ብር ድረስ እናገኛለን ማለት ነው። ይህ ማለት ከስራችን ጎን ለጎን የምንሰራው ስራ ነው እንጂ ቢዝነስ ብለን እሱን ጠብቀን የምንሰራው ስራ አይደለም። እንደ ተጨማሪ ስራ ግን ከመቀመጥ የተጨማሪ ስራ ልታስቡት ይገባል ማለት ነው። እጅግ በጣም ቀላል ስራ ነው፣ ግን እውቀትን የሚጠይቅ ጥንቃቄ የሚጠይቅ ስራ ነው።
እንደነገርኳችሁ ጎን ለጎን የሚሰራ አይነት ቢዝነስ ነው። ሙሉ ጊዜያችሁ ለዛው ላይ ኢንቨስት ላታደርጉ ትችላላችሁ። ከዚህ አንፃር መረዳት መቻል አለባችሁ ማለት ነው። ዛሬ በትንሽ መጀመር ለምትፈልጉ ይሄ መፍትሄ ይሆናል ብዬ አቅርቤላችኋለሁኝ። በተጨማሪ ደግሞ እንድሰራላችሁ የምፈልጉን ነገር ካለ በተጨማሪ ኮመንት ብታደርጉ በዛ መሰረት ብዙ ላይክ ወይም ደግሞ የብዙ ሰው ሐሳብ ከሆነ ቪዲዮ ወይም ደግሞ ማብራሪያ ይሰራበታል ማለት ነው። ስለዚህ ቄብ ዶሮዎችን ቅድም ስለ ቄብ ዶሮዎችን ነግሬያቸዋለሁ በተወሰነ መልኩ። እነዚህ ቄብ ዶሮዎች በአካባቢያችሁ የትኛውም አካባቢ ሄደው ሊላመዱ የሚችሉ ዶሮዎች ናቸው። በጣም ተሻሽለው የመጡ ዶሮዎች ናቸው። የቦባንስ ብራውን ዝርያ ይባላሉ። የብራውን ዝርያዎች ናቸው። ስለዚህ በአመት እስከ 305 እንቁላል ይመጣል ብቃት አላቸው። በየትኛውም አካባቢ ሄደው የማንኛውም አይነት ኢንቫይሮንመንት ወይም ደግሞ የአየር ጸባይ ሊላመዱ የሚችሉ ናቸው። ስለዚህ እንደ ማኔጅመንታችንም ከኛ ጋር የማኔጅመንት ስታይላችንን አዳፕት ሊያደርጉት ወይም ደግሞ ሊላመዱትም ይችላሉ ማለት ነው። ስለዚህ እነዚህ ዶሮዎች በጣም ጥሩዎች ናቸው። ከነዚህ የተሻለ እስካሁን በሀገራችን ውስጥ በሰፊው አናገኝም። አንዳንድ ቦታ እነዚህ ኳይት ሌግሆርን በአመት ከ320 እንቁላል ድረስ መጣል የሚችሉ ዶሮዎች መጥተዋል፣ ግን በሰፊው የለም። ግን መታችሁ ቦባንስን መግዛት ትችላላችሁ ማለት ነው። ስለዚህ ያለው ነገር ይሄ ነው። በተጨማሪ ደግሞ ስልጠና የምትፈልጉ ሰዎች ካላችሁ ስልጠና ሳትሰለጥኑ ወደ ቢዝነሱ እንዳትገቡ እባካችሁ። በኋላ ላይ ዶሮ እንደዚህ ሆነ አለቁብኝ፣ ጨረስኳቸው ምናምን የሚባል ነገር ልክ አሁን ለእኔ እንደሚልኩልኝ አይነት ሰዎች ማለት ነው። እነዚህ ሰዎች በወሬ ሰው በነገራቸው ተነሳስተው ነው ወደ ቢዝነሱ የገቡት። ስልጠናው ብትወስዱ ግን በማንኛውም አይነት ቁጥር መስራት የምትችሉበት በራሳችሁ መኖ የምታዘጋጁበት በራሳችሁ ዶሮቻችሁ ማኔጅ የምታደርጉበት ማንንም ሳትጠይቁ በማኑዋሉ ብቻ ራሳችሁ የምትመሩበት አይነት መንገድ ስላለ ያንን ጥንቃቄ ብታደርጉ ጥሩ ነው። ያው ትርፍም እንዳለ ሁሉ ኪሳራም ስላለ ይህንን ግንዛቤ ብታደርጉ ጥሩ ይመስለኛል። ስለዚህ ካለፍኩበት ነገር አንጻር እንዲሁም ደግሞ አሁን እየተላከልኝ ካለው ነገር አንጻር ጥንቃቄ ብታደርጉ ጥሩ ነው። ስለዚህ ከመግዛታችሁ በፊት ቆም ብላችሁ አስቡ። የግድ ከኛ ግዛ ወይም ደግሞ ከኛ ግዙ ወይም ደግሞ እኛ ጋር ሰልጥኑ እያለ አይደለም። እኛ ጋር አትምጡ፣ እኛም ጋር አትግዙ፣ ከእኛ ጋር ምንም ነገር አትርጉ። ብቻ እውቀቱ ይኖራችሁ እናንተ እውቀቱ ይኖራችሁና ወደ ቢዝነሱ ብቻ ተቀላቀሉ። ስለዚህ አብረን እናድጋለን ማለት ነው። ስለዚህ ቢዝነሱም አዋጭ የሆኑ ተቋማት በተፈጠሩ ወይም ደግሞ አዋጭ ትርፋማ የሆኑ አርቢዎች በተፈጠሩ ቁጥር ኢንዱስትሪውም እያደገ ይመጣል ማለት ነው። ስለዚህ የዶሮ እርባታ ስራውን ከፍ እናደርገዋለን ማለት ነው። ስለዚህ የእኛም አንዱ ሀሳብ ይሄ ነው። ሰዎችን ይሄ አሁን እንደዚህ መረጃ የምሰጣችሁ ሳታውቁ እንዳትገቡበት ነው። ኢንፎርሜሽኑ እንዲኖራችሁ ነው በተወሰነ መልኩ። በተጨማሪ ደግሞ ብዙ ማናቃቸው መደረግ ያለባቸው ጥንቃቄ የምናደርግበት የተለያዩ ነገሮች አሉ። እሱን በስልጠና የምታገኙ ይሆናል ማለት ነው። ስለዚህ ፓኬጅም ሲንግል ኮርስም አለ ሙሉ ዶሮ እርባታና በተወሰነ መልኩ በእያንዳንዱ ደግሞ መውሰድ የምትፈልጉ ካላችሁ በ0954621324 እየደወላችሁ ከእኛ ጋር መስራት ትችላላችሁ። እኛ ጋር መታችሁ አንዳችም የምታጡት ነገር አይኖርም። ስለዚህ እየመጣችሁ መሰልጠናችሁን እንዳትረሱ ማለት ነው። ያለነው ዱከም ከተማ ነው። አዲስ አበባ ላይ ስልጠናችን ጨርሰን መተናል። ስለዚህ አሁን ደግሞ እዚህ ዱከም ላይ እየመጣችሁ ስልጠናችሁ መጀመር ትችላላችሁ። የተለያየ አይነት ድጋፍ ነው የምናደርግለት ከመቋቋም ጀምሮ ከቦታ ጥቆማዎች፣ ከእቃ ግዢዎች፣ ከማንኛውም አይነት የዶሮ እርባታ ግብአት ላይ እኛ ጋር መታችሁ አንዳችም የምታጡት ነገር አይኖርም ማለት ነው። ስለዚህ በዶሮ እርባታ ዘርፍ ላይ ረጅም ጊዜ የስራ ልምድ አለን። በተጨማሪ እውቀቱም አለን። ከጊዜው ጋር እየተጓዝን ነው ማለት ነው። ስለዚህ እኛ ጋር መታችሁ የምታጡት ነገር የለም። ወሬ አላብዛባችሁ። በቀጣይ ቪዲዮ እስክንገናኝ ላይክ፣ ሼር፣ ኮመንት አድርጉ። ፌስቡክ ላይም ቴሌግራም ላይም እየገባችሁ ጆይን አድርጉ። ብዙ ሰዎች ግን ቴሌግራም ሊንክን አስቀምጥ እያላችሁ ነው። እሱን ነገር አሻሽላለሁኝ። ስለ ኮመንታችሁ፣ ስለ አስተያየታችሁ ሁላችሁም እጅግ አመሰግናለሁ። መጥፎም ለተሳደባችሁ የሚሆን ኮመንት ላደረጋችሁ እጅግ በጣም አመሰግናለሁኝ። ይህ ለእኔ ትልቅ እንደመነሳሻ የእናንተን ኮመንት እንደ ሞቲቬሽን ስለምጠቀምበት ያ በጣም ያበረታታኛል። ወደፊት ደግሞ ለእናንተ ጥሩ ነገር ይዤ እመጣለሁኝ ካለኝ ካለፍኩበት ነገር አንጻር ማለት ነው። ስለዚህ ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስከገና ሰላም።